በውሸት የተቀናባበረ ቪዲዮ መሆኑን ማለት ነው። መጀመሪያ የኛ የኢትዮጵያ መከላከያ ሰራዊት ብሎ ያሉት ዩኒፎርሙን ከየትም ማግኘት ይችላሉ። ኦሬዲ ሰራዊቱን ሰሜን ዝን በተለይ ልብስ አስፈልቋል። ልብሱን እየተጠቀሙት ነው። አንዱ እሱ ነው። በሳይዝ እንኳን ያለበሱት መሆኑን አለባበሳቸው አንዱ ይመሰክራል። የኛ ወታደሮች አለ መሆናቸው ማለት ነው። ሁለተኛ እዚህ ላይ የምታዩት እንዲህ አይነት ወታደር የለንም። ይሁት እዚህ ጋር ይሄ መሰራ ያዙም እንዲህ አይነት ወታደር ወጣት ያው ወጣት ወታደር ያው እንደዚህ አይነት የለም በእኛ ሰራዊት ውስጥ ማለት ነው። አያዛቸው መሰራ ያያዛቸውም ሳይቀር ማለት ነው። ሁለተኛ ይሄ ቪዲዮ 3 ነው። በሾት ደረጃ 3 ብለን ልንወስድ እንችላለን። ሌሎች የተቆራረጡ ነገሮች አሉ። አንዱ ይሄ ነው። ይሄ በካሜራ የተቀረጸ ነው። ካሜራ የትኛውም አይነት ካሜራ ሊሆን ይችላል። የካሜራ ስታንዳርዱ የትኛውም ሊሆን ይችላል። ግን በቪዲዮ ካሜራ የተቀረጸ መሆኑን የሚያሳይ ነገር አለ። ይሄ ሾት እስኪያልቅ ድረስ ላጫውተው። ተመልከቱት እናንተ በተለይ ካሜራማኖች ታቁታላችሁ ብዬ ነው የማስበው። ይሄን ተበሉ። ይሄ አንድ ነው። ይሄ አንድ ነው። ቦታው በቪዲዮ ካሜራ የተቀረጸ ነው። ቦታው አንድ ነው። ምን የተሰበሰቡ ሰዎች አሉ። ሁለተኛው ሾት ይሄ ነው እንደምታዩት። ያው ሁለተኛው ሾት ይሄ ነው። ሁለተኛው ይሄ ነው። ይሄም ሌላ ቦታ ነው። ቅድም ያየነው የሆነ ቦታ ነው። የሆነ አዳገራ ሊሆን ይችላል፣ አገረ ሰላም ሊሆን ይችላል፣ የትም ሊሆን ይችላል። ሁለተኛው ይሄ ነው። አሁን ግድያ ተፈጸመበት የሚባል ቦታ ነው ይሄ። ግን የተገደለ ሰው የለም። እዚህ የተገደለ ሰው የለም። ተኩሱ እዚህ ነው ያለው። ጥይቱ የእውነትም ይሁን ውሸትም ይሁን የትኛውም ይሁን ሰው ተገደለበት የሚባል ቦታ ነው። ስቲል ተራራማ ቦታ ነው። ዛፎች ያሉበት ነው። የተገደለ ግን አስከሬን እዚህ አናገኘም። ሁለተኛው ነው ይሄ። የሚገደሉት አንድ ሰው ነው። ግን የተደገነውን ክላሽ ይሁን ድራማ መሆኑ ማለት ነው። ኖርማሊ አንድ ሰው ለመግደል ውጊያ አይደለም ለመረሸን ነው። መሳሪያ አለ እዚህ መሳሪያ አለ። ሌሎቹ መሳሪያ አይታይም። እንደገና የመሬቱ አቀማመጥ የቅድሙ ሜዳ ነው። ይሄ ደግሞ ሰበርባር ነው። ሌላ ቦታ ነው። የቅድሙ የሆነ ፕላቶ ቦታ ነው። ይሄ ደግሞ ሰው ተገደለበት የሚባል ቦታ ነው። የተገደለ ሰው ግን አናይም እዚህ። ስቲል ቪዲዮ ካሜራ ነው ይሄ። ካሜራ ቅድም እንዳልኳችሁ የትኛው ማለት ይሁን ቪዲዮ ካሜራ ነው። ሁለተኛው ነው። ሶስተኛውን ማየት እንችላለን። ሶስተኛው እዩት። እንደምታዩት ሶስተኛው ይሄ ነው። ሶስተኛው ሬሳ የምታይበት ነው። ብዙ ሰው 10 አካባቢ የሚሆን ሰው ተገድሎ የምታይበት ቦታ ነው። ይሄ የተቀረጸው በሞባይል ነው። ሬሳዎቹን ያየንበት በሞባይል ካሜራ ነው የተቀረጸው። ሁለተኛ እዚህ ጋር ነው እንግዲህ ምስጢሩ። ቅድም ሰዎች ተኩሱበት የነበረ ሌላ ቦታ ነው ብያቸዋለሁ። አሁን ሰው ተገደለበት የሚባል ነው። ይሄ ነው ቦታው። ከዚህ በኋላ ወደታች ገደል አለ። ሬሳዎቹ ጋር አሁን ይሁት የሚነሳው ሰው ጥይቱ የት እንደሚያርፍ ይሁት ድራማ መሆኑ እንደምታዩት አልሞት ደግሞ ነው። ይሄ እንዳልኳችሁ በሞባይል የተቀረጸ ነው። እዚህ ያሉት አስከሬኖች ሁሉም ወደ 10 አካባቢ የሚሆን አስከሬን የቆየ አስከሬን ነው። አሁን ተተኩሶ ተገደለ የሚባሉ ሰዎች አንደኛ ደም መፍሰስ አለበት። ድንጋይ ነው ታላችሁ አለቶቹ አንድም ደም አይታይም። ሁለተኛ ሰዎቹን እያነሱ ወደ ገደል ይከታሉ። ደም የነካ ሰው የለም። ደም አይታይም። የደረቀ ውሎ ያደረ አስከሬን መሆኑን ያሳያል። ሶስተኛ ሰዎች እንዲህ ሲገደሉ ጣረ ሞታል። ይኸው አልሞተም ብለው ምናምን ይላል። ኢቭን ተነስቶ ሲወርቅ የነበረው ሰው ይጮሃል፣ የሆነ ድምፅ ያሰማል። ሰው ሲሞት ዝም ብሎ አይሞትም። ሰው ሲተኩስበት ዝም ብሎ አይተኩስበትም፣ ዝም ብሎ አይሞትም። ድምፅ አለው። ምን ይላል እዚህ ጋር ስሙት። እዚህ ጋር ወደ ገደል ወሩት። እዚህ ጋር ምለው ድምጽ አለ። ጭካኔ ያው እንግዲህ ቆያኔ ነው ተባለ። ምን ማረግ አንችልም። መጨረሻችሁ ይሄ ነው።
ይሁት ነዳጅ ቢኖር አሪፍ ነበር እነዚ ይሁት እንዳዊ መሆን ነው እንዳዊ ደም የለም እዚ ድንጋይ ላይ ጥይታ ታባክ ህዋት ያሸንፋል አለ ህዋት ያሸንፋል ያለው ማን ነው የት አለ ጣረ ሞትም የለም እንኳን ህዋት ያሸንፋል እምል በቀጥታ የሚቀርጽ ካሜራ ያን ድምጽ ይዝ ነበር ህዋት ያሸንፋል ያለውን ሰው ማለት ነው ሁለታ ጣረ ሞቶች ይስማሉ ይሄው አልሞተም ምናምን ድገሞ ምናምን ይላል ድምጽን ሰማ ነበር ጣረ ሞት የሚያጓራ ሰው ለሞት ስል ሰው ያጓራል ምንድነው የሚባለው መንፈራገጥ እግሩን ወይም እጁን ያንቀሳቅሳል የለም ተመቶ መልሶ እንዳይመቱት የሚደበቅ ሰው የለም እየሞተ ማለት ነው ሌላው ነገር ከዚህ ጋር ምንድነው የምናየው ድምጽ ነው ድምጽ ከመጀመሪያ ጀምሮ አሁን እስካለ ድረስ የኦፕን ኤር ድምጽ አይደለም በሞባይል እንደ ስንቀርጸው የወታደሮቹ ኮሽታ የእግር ኮሽታ ሁሉ የሞባይል ጋር ያለው ንክኪ ሁሉ ድምጾች ይሰማሉ እዚህ ጋር ግን ፒውርሊ በክፍል ውስጥ ወይም በስቱዲዮ የተቀረጸ ድምጽ ነው ድምጾቹን ስሟቸው ድምጽ ግብአት ተጠቅሞታል ኦሬዲ እዛ ጋር ቀረጻው ላይ ያለ ድምጽ አይደለም እንዳዊ መሆን ነው እንዳዊ ጥይታ ታባክ ይሄን ድምጽ ነው ወጣት ያሸንፋል አለ መጨረሻው ይሄ ነው እንግዲህ ይሄ ሞባይል ነው ይሄ የተቀረጸው በሞባይል ነው ታሸንፋላችሁ አይዟችሁ ሞቷል የቱ ለዚህ አስከሬኑ ሲገለበጡ ደሙ እዛ መፍሰስ ነበርበት ያ ያ ያ ያ ግዳሉ ሹተው ሹተው አንተ ወይ ነልም ታንደ ይሄ ድምጽ ከዚህ ጋር ያለ ድምጽ አይደለም ሌላው እዚህ ቪዲዮ ምስጢር አንዱ የመጀመሪያ ሶርስ DW ነው የመጀመሪያ ሶርስ ማለት ነው ዜናው ደርሶናል የብልጽግና ሰራዊት የትግራይን ወጣት ሲጨፈጭፍ የሚል የመጀመሪያ ሶርስ ከDW ነው ከዛ በኋላ ነው ሌሎች የተቀባበሉት ማን ነው እዚህ ጋር ይሄ እርምጃ ሲወሰድ ቀርጾ ለDW የላከው ማን ወታደር ነው ይሄንን ማሰብ ይቻላል ሁለተኛ ቅድም ጀነራል ማህመድ ገልጾታል እንዲህ አይነት ወንጀል ለመፈጸም ወታደሩ ዝም ብሎ ትዛዝ የሌለው እዚ ሰንሰለት የሌለው የሚያስመስል ነው በውጊያ ጊዜ በተለይ ሰራዊታችን ጥብቅ ቁጥጥር ጥብቅ የኮማንዲንግ ስርዓት ያለበት አሰራር ነው ያለው ከላይ ከትልቁ ክፍለ ጦር ከሚባለው ትልቅ አሃድ እስከ ታች ወርደን አካልና ጓድ ከሚባል ድረስ ጥይት ቁጥጥር ይደረጋል ከውጊያ ጊዜ ውጪ የሚባክኑ ጥይቶች ካሉ ቁጥጥር ይደረጋል እያንዳንዷ ነገር ካለች ሪፖርት ትደረጋለች እንዲህ አይነት እርምጃ የሚወስድ ሰራዊት በፍጹም ሊኖር አይችልም ሁለተኛ ቀርጾ ለDW መጀመሪያ ሶርስ የሚያደርገው ማን የሚል ነገርም ማየት ይቻላልና ቪዲዮዎቹ ሶስት መሆናቸውን ዛጋ ፍተሻ ሲደረግ የነበረው ሌላ ቦታ ነው በማንኛውም ጊዜ ሰው ተሰብስቦ ይፈተሻል መንገድም ሲሄድ አሁን መንገድ ከሌላ ላይ ወርዶ ታጣቂ የነበሩ ሰዎች እንዳይሆኑ ትክሻቸው ይፈተሻል ልክ እንደዛ አይነት ነው ፍተሻ ነው ከዛ በኋላ ሰዎቹ ተገደሉበት መቼ ነው የአስከሬን ወደ ገደል አፋፍ የመጣው ቅድም የሆነ ሜዳ ላይ ግሪን ኤሪያ ላይ እዛ ጋር የሞተ ሰው የለም እዚህ ጋር በሆነ ጊዜ ተገልሏል ሰዎች ቅድም እንደተባለው ራሱ ሰው ገሎ ጨፍጭፎ ሊሆን ይችላል በኋላ አስከሬኖቹ ላይ ድራማውን ሰርቷል ማለት ነው ወደ ገደል እየከተተ ገደል ሲከተት እንግዲህ እነዚህ አስከሬኖች በዚህ ድንጋይ ላይ ነው የሄዱት አንድም ደም አይታይም አሁን የተገደሉ ሰዎች ደም ይፈሳል ደም በጣም ይፈሳል አንድም የለም ሰውየው አንስቶ ወደ ገደል ሲከተውም ደም አልነከውም ይሄ እውነታዎችን የሚያሳይ ነው ይሄ በተግባር የተፈጸመ አለመሆኑን ያሳያል የሰዎቹ አለባበስ በፍጹም የኛ ወታደሮች ያለመሆናቸውን ያሳያል ልብሱ ዩኒፎርሙ አለባበስ ፎቶግራፍ ላይ የታችሁ ከሆነ የሆነ ማህበራዊ ሚዲያ ላይ የሚሄደው ይሄ ልብስ እጁን ደብቋል ወደ ታች ሂዶ ይሄ ሳይዙ ትልቅ ስለሆነ ወደ ታች ወርዷል የወገብ ትጥቁም ሳይቀር የወታደሩ ትጥቅ አይደለም የሚሊሻዎች ይሄ ዝም ብሎ ቀርፈፍ ያለ እንደዛ አይነት ትጥቅ የለውም የኛ ወታደር እና ከዚህ በዝርዝር የተወሰደ ፎቶ አለ ሌላ ራሳቸው የለቀቁት ይሄ የፌክ ስራ መሆኑን የሚያሳይ ነው ለማለት ነው
እነዚህ ናቸው ሌሎቹን ጀነራልም ቀድም በስፋት የገለጻቸው ነገሮች ናቸው። ዋናው ነገር እዚህ ቪዲዮ ላይ የምናየው የሚፈስ ደም የለም። አስከሬኑ የደረቀ ነው፣ ውሎ ያደረ ነው፣ ደም የለም። ጥይት ሲተኮስና ተነስቶ ሊሮጥ ሲነሳ የነበረ ሰውም ጥይት አልተተኮሰበትም። ጥይቱ በዚህ በኩል መሬት ስትጭር ነበር። ሆን ተብሎ እንዲህ አድርግና እንዲህ ውደቅ የተባለ ሰው ነው። ስለዚህ እነዚህ ሽፍቶች በፊት የጁንታው አመራር ሰጪና ፈጻሚና አስፈጻሚ የነበሩ ግለሰቦች ስብስብ ናቸው። ስለዚህ የዛ የጁንታውን ኃይል የገዳይና የጨፍጫፊነት ባህሪያቶች በተግባር አሁን በግለሰብ ደረጃ ሆነው እየተገበሯቸው ያለ መሆኑን ነው። ይሄ በየጊዜው በየመንደሩ ምግብ አልሰጥም ያላቸውን ከእናንተ ጋር አልሄደውም ያላቸውን ሰው የሚያሰቃዩት የሚገሉት ነገር እንዳለ ሆኖ በአደባባይም በግልጽ ይህንን መሰሪ ተግባር እየፈጸሙ እና በራሳቸው ከዛ ያለ ህዝብ ማህፀን ወጥተው መልሰው ያን ህዝብ የሚያርዱ ሰው በላ ግለሰቦች መሆናቸውን ዘራፊዎች መሆናቸውን ከራሳቸው ውጭ ለሌላው ህይወት ደንታ የሌላቸው መሆናቸውን በደንብ ፍንትው አድርጎ የሚያሳይ ተግባር እየፈጸሙ ነው ያለው። አሁንም ጭምር ማለት ነው። ለምሳሌ ይችን ስፔሲፊክ ትእዛዝ የሰጠው ቀደም ብሎ በዚህ አዲስ ፖሊስ ውስጥ የነበረ ከዚህ በወንጀል ተጠርጥሮ አምልጦ የሄደ ግርማይ ማንጁስ የሚባለው ቀንደኛ የህግ ተፈላጊ ግለሰብ ነው። ለዚች ጉጅሌ ኦሪንቴሽን ሰጥቶ አጥንቶ አሰማርቶ ያንን ህዝብ የጭፍጨፋ ተግባር ያስፈጸመው ማለት ነው። ሁለተኛው ስልታቸው የመንግስትና የህዝብ ተቋማትን የማውደምና የመዝረፍ ነው። ጤና ተቋማት በአሁኑ ሰዓት ገብተው የሚበላ ነገር ወስደው መድኃኒት ዘርፎ የመሄድ አለ። እነዚህ በተናጠል በረሃማ ቦታ ላይ ያሉት ጤና ጣቢያዎችን፣ ሌላ የአርሶ አደሮችን እንዳልኳቸው እህል ከጎተራ የመውሰድ፣ የበሰለ ምግብ የመዝረፍ እና የቀንድ ከብቶቹን ሳይቀር እንዳልኳቸው አርዶ የመብላት፣ በዚህም አንዳንድ ቦታ ላይ ከአርሶ አደሩ ጋር እስከ መታኮስ ደርሰዋል። ስለዚህ አሁን አርሶ አደሩ የእሱ ደመኛ ጠላቶች መሆናቸውን እነዚህ የወንጀለኛ ስብስብ በአግባቡ እያወቀ ያለበት ሁኔታ ነው ያለው። በጣም የሚገርመው በአንድ በኩል ህዝቡ እርዳታ አላገኘም እያሉ የዲደብሊው እና የትግራይ ሚዲያ ሀውስ ተቀጣሪዎች ውጭ ሆነው ይለፍፋሉ። ለህዝብ መንግስት እየሰጠ ያለውን እርዳታ ዘርፎ መብላትም ተጀምሯል። ስለዚህ በዛ እንወክለዋለን ያሉትን ህዝብ እነዚህ ሽፍቶች እኛ ከኖርን በቂ ነው፣ እኛ ለመኖር ደግሞ አንተ መሞት አለብህ፣ እኛ ለመጥገብ አንተ መራብ አለብህ የሚል እንስሳዊ የሆነ ውሳኔም ጭምር የሚወስኑ መሆናቸውን ነው በግልጽ ማየት የሚቻለው። ሰራዊቱ በማይንቀሳቀስባቸው ቦታዎች ላይ አሁን ቀደም ብሎ ባለፈው አይታችኋል፣ በስንት ሚሊዮን ብር መንግስት በጀት መድቦ እነሱ ያበላሹትን የመብራት መስመሮች አስተካክሎ ህዝቡ አገልግሎት መስጠት ጀምሯል። መብራት ከሌለ ውሃ የለም። መብራት ከሌለ የእህል ወፍጮዎች አይሰሩም። መብራት ከሌለ ባንክ አይሰራም። በርካታ ከመብራት ጋር ከኃይል ጋር ተያይዞ የሚሰጡ ሰርቪሶች በሙሉ ይቆመው ነበር ትግራይ። ስለዚህ መንግስት ከፍተኛ በጀት መድቦ አሰራ እነዛን መልሰው በሁለት በሶስት ታጣቂዎች በአሳቻ ቦታ ላይ ላይኑ ላይ አደጋ አድርሰው አዳፈኑት። የስልክ መስመሮችን አበላሹ። ስለዚህ አሁንም የህዝብ መመላለሻ ትራንስፖርቶች መስመሮች አካባቢ ላይ በግልጽ ይሄ ድሮ የምናውቃቸው ሽፍቶች አሉ አይደለም፣ በየበረሃ የሚያደርጉት ነገር ወጥተው ዘርፈው ምን ብለው አጉሳ ልክ የዛ አይነት ጸረ ህዝብ ተግባሩን በከፍተኛ ደረጃ እየፈጸሙ ያለበትና ባገኙት አጋጣሚ ሁሉ ውለው ባደሩባቸው አካባቢዎች እንደዚህ አይነት ጸረ ህዝብ ስራዎችን የመስራት ሌላው አሁን ወቅታዊ ተግባራቸው መሆኑን ነው ማየት የሚቻለው። ለፖለቲካ ፍጆታ ሲባል ሌላው አራተኛው ነጥብ እነዚህ ኃይሎች ወገኖቻቸውንም ጭምር ይጨፈጭፋሉ።
ያው እነሱ ወገን የሚሉት እዛ ካለ የትግራይን ህዝብ ስለሆነ ማለት ነው። ወገናቸውንም ጭምር እየጨፈጨፉ በካሜራ ቀርጸው ለነዚህ ለዓለም አቀፍ ሚዲያዎች በመስጠት መንግስት እንዲወገዝ የማድረግና የሞተው ድርጅት ኢንፋክት የሞተው ድርጅት በማጣጣር ላይ ያለም ጭምር እንዲህ አይነት ጣም መጥፎ የሆኑ ሳቦታጆች ሰርተዋል። አንድ አብነት ልግለጽላችሁ በኋላ ከዚህ ቀጥሎ እናያለን። ሶስት ቦታ ላይ የተቀረጹ ሶስት የተለያዩ ሰዎች የሰሯቸውን ድርጊቶች ወደ አንድ አሰባስበው ሰራይቱ የህወሓት ታጣቂዎችን እንደጨፈጨፈ አድርገው ድራማ ሰርተው ያለምን ሚዲያ አንጫጭተዋል። ያ ድራማ ደራሲውም ሆነ አክተሩ ግን የ21ኛው ክፍለ ዘመን ቴክኖሎጂና የሰውን አስተሳሰብ ያላገናዘበ ዝም ብሎ ግብዝ የሆነ የተሰበሰበ ፍጆታ መሆኑን ማየት ይቻላል። አንዱ እንትሮቹ የተለያዩ ናቸው። አንድ ቦታ ላይ ለምሳሌ ሰራይት ግዳጅ እየፈጸመ እዛ አካባቢ ያሉ ተጠርጣሪዎችን ሰብስቦ ሲያነጋግር ምናምን የሚያሳያለ ሌላ ነው። እሱ ሜዳውም ሌላ ነው፣ ሰራይቱም ሌላ ነው፣ ካሜራውም ሌላ ነው። ሁለተኛው ደግሞ የተሰባሰቡት እዛ ተወናዋኝ ያሏቸው ወታደሮችም ሌላ ናቸው። ተገደለ የተባለው ሰውም አልተገደለም፣ ድራማ ነው። ቦታውም ያ መጀመሪያ ባየነው ቦታ ሳይሆን ሌላ ሁለተኛ ቦታ ነው። የራሳቸው የጁንታው ታጣቂዎች ከሰራዊቱ ላይ የዘረፉትን ልብስ ለብሰው አንድ ሲቪል የለበሰ ሰው አዘጋጅተው ወደ ጎን እየተኮሱ ወደ ቀኝ በኩል እየተኮሱ በግራ በኩል ሲወድቅ የሚያሳይ ፊልም። እንደ ወታደር እንደዛ አይነቱን ቅንብር በደንብ እናቀዋለን። እውነታ የሌለው በጣም የሚገርመው ግን ፈረንጆቹ እንደ ኤቪደንስ ወስደው ሲቀባበሉት ነው የነበረው። ሁለተኛ ገዳዎቹ ራሳቸው ገዳይ ነን ያሉት ግን ያልገደሉት ድራማውን የሰሩት አክተሮች የጁንታው ታጣቂዎች ናቸው። በሶስተኛ ደረጃ ሰውየው ገሎ ሳይሆን በዛች ታይሚንግ ውደቅ ተብሎ የወደቀ ፍየል ወደዛ ቅዝምዝም ወደዚህ እንደሚባለው አይነት ነው። ሁለተኛው ኢቨንት ይሄ ከመጀመሪያው ኢቨንት ጋር አንድ አደረጉት። ሶስተኛው የሰነበቱ የደረቁ አስክሬኖችን ገደል አፋፍ ላይ አድርገው ምክንያት ማአት እስረኛ በየጊዜው የረሸኗቸው አሉ። ሌላ ቦታ ላይ የኛ ዩኒፎርም ልካቸው ያልሆነ የሰፋባቸው ኮንጎ ጫማ ያጠለቁ በዩኒፎርሙ ላይ የተስተካከለ አለባበስ የሌላቸው አክሰንታቸው ግን ትግረኛ ተናጋሪዎች የኛን ሰራዊት አስመስለው የሰነበተ የደረቀውን ሬሳ ገደል አፋፍ ላይ ቀደም ብሎ የተፈጸመን ነገር ጨርሰው አልሞተም እያሉ ሲመቱትም ሬሳውን ሲያንከባልሉትም ደም የማይታይበት ግን ደግሞ አንዳንድ ቦታ ላይ የቆየ የደረቀ ደም የሚታይበት በልብሳቸው ላይ ደግሞ ሲመቱትም ሲያንከባልሉትም ድንጋው ላይ ምንም የደም ጥብታ የማይታይበት ግን ደግሞ ልክ መጀመሪያ እዛ ሰበሰቧቸው የነሱ ሲናሪዮ ያ ሌላ ነው። ሁለተኛው ያኛው ተጨማሪ ተገደለ ሌላ ቦታ ነው፣ ሌላ ናቸው አክተሮቹ። ሶስተኛው ደግሞ እነዛን ሁሉ ጨርሰው ወደ ገደል ሲሰዷቸው የሚያሳይ ትርክት ግን ደግሞ ፍጹም እውነት አይደለም። እንደ ጋዜጠኛ በእናንተ ፕሮፌሽን ልትተቹ ትችላላችሁ። እንደ ወታደር እንደ ሚሊተሪ ፕሮፌሽን እኛ ስናየው ይሄ ተቀነባብሮ ሆን ተብሎ መከላከያ ሲቪላኖችን እንደዚህ እየገደነ ነው ለማለት የሞከሩት ግን እውነታው እነሱን የሚያጋልጣቸው ተግባር ፈጽመዋል። ይሄ አንዱ እንግዲህ የሰራዊቱን ጨፍጫፊነት ለማሳየት
ሌላ አማራጭ ሲያጡ ተጨንቀው ተጠበው የሰሩት አንዳንዱ በሞባይል የተቀረጸ አንዳንዱ ደግሞ በቪዲዮ ካሜራ የተቀረጸ ድምጹ ራሱ ያን የሚተረኩት ሰዎች ሶስቱም የተለያየ ቦታና በደንብ የተቀነባበረ መሆኑን ያሳያል ነው ማለት። ስለዚህ እንደዚህ አይነት ይሄ በጣም ጋህድ የወጣ ያመጀመሪያ የነበራቸው ህዝብን የሚንቅ ዝም ብሎ የማፊያ ድርጊት እየሞቱ ይያለም ቀደም ብሎ ሰርተው ያደረጉት ነው። የኛ ሰራዊት ራሱ እየገደለ ራሱ በሞባይል አይቀርጽም። የኛ ሰራዊት ከፍተኛ ዲሲፕሊን ያለው ቼን ኦፍ ኮማንድ አለ፣ ቲም አመራር አለ፣ መቶ አመራር አምበል አመራር አለ፣ በዛ የሚመራ ነው። የኛ ሰራዊት እዛ እንደ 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 አክተር አድርገው ሲናገር የነበረው ሰውዬ አይነት የብልግና ቃላት የሚናገር ሰራዊት የለም። የኛ ሰራዊት እንደዛ አይነት አራት አምስት አይነት ጉራባይኒ አለባበስ የሚለብስ ሰራዊት የለም። የኛ ሰራዊት ሬንጀሩ የተሰጠው በልኬታው ነው፣ ከካምፓኒው ተሰፍቶ ይመጣለት። ሰሜን እዝን ሲመጡ ከስቶር የዘረፉትን ዩኒፎርም ነው ለዚህ ተግባር የፈጸሙት። ያንን ስራ ሲሰሩ የነበሩት ያዘጋጇቸው የልዩ ኃይል አባላት የውትድርና እውቀቱ የሌላቸው መሆኑን እዛ በሚያከናውኑ ድርጊት በደንብ ማወቅ ተችሏል። ስለዚህ የኢትዮጵያ ህዝብ የኛ ሰራዊት እንደማያደርገው ያቃል፣ ግን ደግሞ ኦነታውን እንዲያቀው ያለም ህዝብም እንዲያውቀው የማድረጉ ነገር የናንተ ይሆናል ማለት ነው። እና አንዱ ይሄ ነው። መንግስት ሰላማዊ ሰዎችን ጨፈጨፈ ብሎ ለማድረግ ማለት ነው። ሌላው አሁን የጀመሩት ስልት ደግሞ አምስተኛው የጅምላ ጭፍጨፋ ጨፍጭፏል ይሄ መንግስት ብለው ነው እንትን ያደረጉት። ምክንያቱም ማይካድራ ላይ ብዙ ቦታ ላይ ያደረጉት ጭፍጨፋ አለ፣ ማይካድራ ላይ የፈጸሙት ግን ሊደብቁ አልቻሉ፣ ሁሉም አይቶታል። ስለዚህ የዛ ማካካሻ አክሱም ዙሪያ ላይ አንድ ሲናሪዮ ፈጠሩ። አክሱም ላይ ይሄን አክል ሰው ተጨፍጭፏል፣ እንደዚህ አድርጓል ይሄ ሰራዊት ብለው ሚዲያዎች ሄዱ አዩላቸው። ብዙም ተቀባይነት አለው የለውም፣ የነሱ ኢንተረስት ያለው ኃይል እንደዛ ሊያደርግ ይችላል። አሁን ላይ ደግሞ እሱ አልበቃ ብሏቸው የነሱ ሰራዊት እንደምታውቁ በኋላ በኋላ ሬንጀር የለውም፣ አብዛኛው ከየመንደሩ ነው አይታችኋቸዋል ለቃቅመው ሲያዋጉ የነበሩት። ስለዚህ በውጊያ ላይ የሞቱትን በየወቅቱ የተቀበረውንም ያልተቀበረውንም እያሰባሰቡ ባንድ ላይ መንግስት በሰራዊቱ በትግራይ ንጹሃን ሲቪላን ላይ ይሄንን ጭፍጨፋ አካሂዷል ብለው ሲናሪዮውን እያዘጋጁ ነው ያለው። ከአይቱም ማይካድራ ላይ መንግስት ነው አሉ እንዳልሆነ ተረጋገጠ፣ አክሱም ላይ ተናገሩ ይመርመር ተባለ፣ አሁን ላይ ደግሞ መልሰው ሌላ ከየአካባቢው እያሰባሰቡ በዛ መልኩ ሌላ የወንጀላ ስልት ነርፈው እየሰሩ ያለበት መሆኑን ማየት ጥሩ ነው። አንዱ ይሄ ነው። ከዚህ ጋር ማየት የሚቻለው ይሄ ኃይል እኮ በውጊያ ሂደት ሽንፈት ሲገጥምበት አመራሮቹ ሲገደሉ እንዳይታወቁ የጨካኝነቱ ብዛት ያስክሬን አንገት ቆርጦ ሌላውን አካል ሌላ ቦታ ካንገት በላይ ያለው ሌላ ቦታ በመቅበር ከጅምላ መቃብሮች ሲፈተሹ እንደዛ አይነት ነገር ተገኝቷል። አንዳንዶቻችሁ አይታችሁታል፣ ዘግባችሁታል። አሲድ አስክሬን ላይ አፍሶ መልኩ እንዳይለይ እስከ ማድረግ ደረጃ ነው እየደረሰ ያለው። አስክሬን እስከ ማቃጠል የደረሰ ይሄ በጣም ይሄ ጽንፈኛ ያውሬ ተግባሮችን የሚፈጽም ኃይል ቅድም ያልኳቸውን ድርጊቶች ቢፈጽም ብዙ የሚያስገርም አለመሆኑ። ስድስተኛው ስልቱ አሜሪካን እየተቀበለ ነው፣ የውጭ ሀገራት ተቀብሎናል፣ ስለዚህ እናሸንፋለን፣ የትግራይ ወጣቶች ኑ ወደ በረሃ፣ ወደ አሜሪካን እንልካችኋለን፣ ወደ ፈለጋችሁት ሀገር እንልካችኋለን በሚል እያደናገረም
ያስገደደ ምንም የማያውቁ ወጣቶችን አሁን እንዳልኳችሁ ጽንፈኞች ናቸው። የዚህ ቡድን መሪዎች ጽንፈኞች ስለሆኑ እስከ መጨረሻው በሰው ህይወት ላይ ቁማር የሚጫወቱ ስለሆነ እያሰባሰቡ በየመንደሩ ለማስተጣቅ ዩኒቶች ለመፍጠር የሚያደርጓቸው እንቅስቃሴዎች አሉ። ግን በየአካባቢው እየከሸፈባቸው እንዳለ ግን ደግሞ ይሄን እንደሌላ ስልት ተከትለው የሌለውን ግንባር አለን ይላሉ፣ የሌሉትን እዝ አለን ይላሉ፣ የሌላቸውን ይሄን አክል መሳሪያ አለን ይላሉ። አሁን ቅድም ባልኳችሁ በሶስቱ ቦታዎች ላይ ተመተው የተበታተኑት እነሱ ነው። ግን እዚህ ቦታ ላይ ይሄን ኃይል ደምሰናል ይላሉ፣ እዚህ ቦታ ላይ እንደዚህ አድርገናል ይላሉ። በስዕል በተደገፈ ወቅቱን ጠብቆ እውነታውን ሊያቀርቡ በማይችሉ መልኩ ይሄን ይዘው ደግሞ ሚዲያዎች ኢንካም አድርገውታል። በቃ ዘንድሮ ሰበር ያልተባለ ዜና የለም በማህበራዊ ሚዲያ ላይ። ሰበር ይሉታል፣ እንደዚህ ይሉታል፣ ስትከፍተው ግን ባዶ። ስለዚህ እንደዚህ አይነት ህዝብን የሚያደናግር የሚዲያ ስነ ምግባር የጎደለው ስራ የሚሰሩ ኃይሎች አሉ። እነዛ ደግሞ እንደዛ መሆኑን ስለሚያውቁ የታወቀውን ውሸትም ጭምር እንደምንም ብለው አየር ላይ እንዲውል ያደርጋል። ከዛ ሚዲያ በሙሉ ይቀባበለዋል። አንዱ ይሄ ነው። ሌላ እና መጥፎው ነገር በአገሪቱ በሁሉም አካባቢ ላይ አሁንም ያ ሴል ያ ከትግራይ ውጭ ያለው ሴል ቀደም ብለው በርካታ በጀት መድበው ያስጀመሩት ውከትና ብጥብጥ የማስቀጠለው ነገር የቤንሻንጉል ጉምዝን ላይ የመተከሉ ቀይ የሆነውን ሰው ሁሉ በማጥቃት እዛ ካይ በጥቁሮችና በሌላው ህዝብ መካከል ውከት ፍጠሩ ብለው ደባዚል ላይ እነተወልደ አሰልጥነው አስተጣቀው የላኳቸው ኃይሎች እዛ የሰሩትን ስራ ይታቸዋል። ያሰለጠናቸው ያስተጣቀቃቸው በጀት የመደበላቸው የሚመራቸው የጁንታው አባል ሆነ ግን ደግሞ ዛጎረቤት ሀገር ላይ ተቀምጦ አመራር ሰጪ እንደነበረ ይታወቃል። አሁን እሱ ሲበር ደግሞ በሌላ መልኩ ደግሞ ግጭቱን እያስቀጠሉ ነው ያለው። በአማራና በኦሮሞ ህዝቦች መካከል ቅሬታ ህውከትና በጥብጥ ለማ ለነገሩ አንዳንድ መሪዎች ሲሰክሩም ይሁን ሞቅ ሲላቸው ሲናገሩ የነበረው የህውሃት ህልውና የሚያከትመው የአማራና የኦሮሞ ህዝቦች አንድ የሆኑ ጊዜ ነው ብለው ተናግረዋል። ፎርማልም ኢንፎርማልም እየተገበሩት ያለው ያንን ነው። የደቡብና የኦሮሚያን ህዝብ አፋርና ሶማሌን የማጋጨት በከተማዎች አካባቢ ሁከትና ብጥብጥ የመፍጠር ባይዘዋይ እዛ አስተጣቀው በላኳቸው ብቻ ሳይሆን በየከተሞቹ በየኬላዎቹ አካባቢ ላይ በሊስት ያልተያዘ በርካታ መሳሪያዎች እስከ ሰሞኑ እየተያዘ ነው ያለው። እሱ ብቻ አይደለም፣ አቅም ቢያገኙ ኖሮ ሰራዊቱንም እርስ በርሱ ለማስተራረድ ከፍተኛ ስራ ሰርተዋል። ሰሜን እዛ አካባቢ ሰርቶላቸዋል፣ እዚህ መሀል ሀገር ላይ ግን ከሽፎባቸዋል ቁማሩ። አስታጥቀው በተቋሙ የማይታወቅ ትጥቅም በየቤታቸው እንዲደብቁ ያደረጓቸው ኃይሎች ነበሩ በፍተሽ። ስለዚህ እስከተወሰነ ጊዜ በነዛ መዋቅራቸው ይህንን አፍራሽ ተግባር የሚያከናውኑ መሆኑን እና እያከናወኑ ያለ መሆኑን ሁሉም ህዝቦች የሚያውቁት ቢሆንም አጽንኦት ሰጥተው ግን የህዝቦችን አንድነት ማስጠበቅ ያለባቸውን መሆኑን ነው መግለጽ የሚቻለው። ይህን ደግሞ የሚሰሩት ያን ጊዜ ኃይል ሳይቀበር ሳይደመሰስ በውጭ ድርጅቶች ለምሳሌ በዩኤን በዩኤንኤችሲአር በሌሎች መንግስታዊ በሆኑም ሆነ መንግስታዊ ባልሆኑ ድርጅቶች የሰገሰጓቸው የነሱ ተከፋይ አባሎች አሉ፣ ሁለተኛ ቅጥረኞች አሉ። በእነዚህ ኃይሎች ይህን ሳቦታጅ እያስቀጠሉት ነው ያለው አንድ። ሁለተኛ ቀደም ብለው በከፍተኛ የኢትዮጵያ ህዝብ ሀብት ዘርፈው ያቋቋሟቸው እነ ዲደብሊው እነ ቲኤምኤችን
እና የዲጂታል ወያኔ ካምፔንስ ሊባል የሚችል የማህበራዊ ሚዲያ ዘማቾች ይሄንን እንደገብ ያድርገው በሚሰሩት ኃይሎች በኩል አሁንም ከፍተኛ አለመረጋጋት እንግዲህ ያ ኃይል ተቀብሮ ሞቶም ይያለ እነዚህ ኃይሎች ገቢያቸው ስለሆነ ጽንፍ በወጣው እምነት የራሳቸው አድርገው ስለያዙት ህዝባዊ ባህሪያቸው ስለተነጠቁ ለጥቅማቸው ሲሉ ብቻ ህዝብን ከህዝብ የሚያጣላ ሲጋፍራሽ የሆነ ፕሮፓጋንዳ እየሰሩ መሆናቸው ነው ይሆናል። ስለዚህ የሞተውን ኃይል የሙታን ናፋቂዎች ሆኖ ግን ደግሞ ያን በመስራታቸው ገቢያቸውን ማስቀጸል እንደሚችሉ አድርገው የሚያዩ ኃይሎች የዚችን ሀገር ከፍታ የዚችን ሀገር ህዝቦች አንድነት የማይፈልጉ ኃይሎች ናቸው ይህን ስራ እየሰሩ ያሉት። ስለዚህ በሚዲያ የሚነገረው ነገር ሁሉ ኢትዮጵያን ለመገንባት ሳይሆን የጽንፈኞቹ ሚዲያ ኢትዮጵያን ለማፍረስ የህዝብን አንድነት የሚያጠናክር ሳይሆን ህዝብን እርስ በርሱ በጥላትነት እንዲተያይ የሚያደርግ ተግባርን የሚፈጽሙ ኃይሎች አሁንም ቢሆን ዋናው ኃይል ቢደመሰስም የነሱን አስተሳሰብ ይዞ የሚንቀሳቀስ ኃይል ያለ ቢሆንም ከማንም በላይ እዛ ካለው የጸጥታ ችግር ሰራይቱ በከፍተኛ ፍጥነት እየተቆጣጠረ ግለሰቦቹን እየያዘ ለፍርድ እያቀረበ ያለበትና ከአካባቢ ህብረተሰብ ጋር ትስስሩ ወደ ተሻለ ደረጃ የደረሰበት ሁኔታ ነው ያለው። በሌላ በኩል ደግሞ ጽንፈኛ የወንጀለኛ ስብስብ በዝርፊያ ላይ የተሰማሩ ራሳቸውን ሸማቂ ብለው የሚጠሩ ግን የሸማቂን መመዘኛ የማያሟሉ ከንቶች ተስፋ ቆርጠው በህዝብ ላይ ከበፊቱ የበለጠ አሰቃቂ የሆኑ ተነጣይ እርምጃዎች ለመውሰድ ጥረት እያደረጉበት ያለ መሆኑን መግለጽ ይቻላል። እናላ በየጊዜው ለሚዲያ በተከታታይ ያልገለጽንም መግለጽ አለብን። ካሁን በኋላ ዋና ትኩረታችን ይሄ ተገደለ ይሄ ተማረከ ሳይሆን እሱ ሁለተኛ ነው። እዛ አካባቢ ያለውን ሰላም እዛ አካባቢ ያለውን መረጋጋትና ወደፊት ደግሞ በአህዝ አስደግፎም ጭምር ቢያንስ በሳምንት አንድ ቀን ተቋሙ አጠቃላይ የጸጥታ ሁኔታዎችን መነሻ አድርጎ ለህዝብ ይፋ የማድረግ አቅጣጫ አስቀምጦ በዚህ መልኩ ከዚህ በኋላ እያንዳንዱ ነገር በአህዝ ተጣርቶ መገለጽ ያለበት በአህዝ በቦታ በእያንዳንዱ ቦታ መገለጽ ሲያስፈልግ ለህዝባችን ግልጽ የምናደርገው ሆኖ አሁን ላይ ግን በእርግጠኝነት መናገር የሚቻለው ጁንታ የሚባለው የለም። የሱ ቅሪት የሆኑ የሙታን ናፋቂ ተፈላጊ ወንጀለኞች የተወሰኑ ጠባቂዎችን ይዘው እዚህም እዛም እየተንቀሳቀሱ ሰራዊቱ በሌላቸው አካባቢ ላይ በአሳቻ ሰዓት አደጋ ለማድረስ እየሞከሩ ቢሆንም ያንንም የመከላከያ ኃይላችን እየተቆጣጠረው እና እነዛን ኃይሎች እየደመሰሰ ያለበት ሂደት ላይ ነው ያለነው። ስለዚህ እነሱ በመሸሽ በመደበቅ ዘርፎ በመሮጥ የኛ ደግሞ አባሮ በመያዝ ለህግ በማቅረብ እና አካባቢን ሰላም በማድረግ ስራ ላይ እንዳለ በግልጽ ማወቅ ነው። ከዚህ አንጻር ህዝባችን ሶስት ነገሮች ላይ በደንብ ለዚህ ጸጥታ አስተዋጽኦ በሚያበረክቱ ላይ የመግዛ አንዱ ይሄን ጁንታ ለመደምሰስ የአሳየውን ህዝባዊ አንድነትና አገራዊ ተጋድሎ አሁንም አጠናክሮ መቀጸል መቻል ይኖርበታል። የህዝቦችን አንድነት የሚሸረሽሩ በዋናው ጠላታችን ላይ እንዳንዘምት የሚያደርጉ የአገራችንን ለዓላይነት አደጋ ላይ በሚጥሉ ጉዳዮች ላይ አንድ ሆኖ ቀድሞ መመከት የሚያስችለውን አንድነት ለማፍረስ የተሸረበውን ሴራ አውቆ ለዚህ ሰለባ ሳይሆን አገራዊ የሆነ ተጋድሎ የሚሰራው የህዝቦች አንድነት ሲረጋገጥ ስለሆነ በዚህ ህዝቡ ተጠናክሮ መቀጠል መቻል ይኖርበታል የሚል እንትናል እንደተቋም
ፓርቲዎችም የፖለቲካ ልዩነት ሊኖራቸው ይችላል። የፖለቲካ ልዩነት ኖሯቸው ፕሮግራማቸው ለህዝብ አስርጸው ህዝብን መምራትም ሆነ ማስተዳደር የሚችሉት ይቻገርና ይሄ ህዝብ ሲኖር መሆኑን አውቀው የህዝብን አንድነት አደጋ ላይ የሚጥል ያገርን ለዋላይነት አጋልጦ የሚሰጥ አሁን ያለውን ህዝብ እርስ በርሱ በተጠራራን እንዲታይ የሚያደርግና አገርን ለውጭ ኃይል የሚያጋልጠውን ስጋት አውቀው በአገራዊ ጉዳይ ላይ ቅድሚያ አንድ የመሆንና በእነዚህ አፍራሽ ፕሮፓጋንዳዎች ሰለባ ከመሆንና ከመንደር አስተሳሰብ ወጥተው ኩሩ ኢትዮጵያዊነት መገለጫ የሆነው የእያንዳንዱን ዜጋ ግዴታ እየተወጡ የፓርቲ ስራዎቻቸውን ቢሰሩ ሁላችንም የምንኮራባት በሰላም የምንኖርባት ኢትዮጵያን ማቆየት ላይ አስተዋጽኦአቸው የጎላ ይሆናል። ሶስተኛው በአሁን ሰዓት ግልጽ ነው የሚዲያ ነጻነት አለ። በዚህ ሚዲያ ነጻነት ላይ የሚሳተፉ ዜጎች ሁሉ በተቻለ መጠን ያገራቸውን ክብርና ያገርን ለዋላይነት ህዝብን አደጋ ላይ ከሚጥሉ ዘገባዎችን እንደዋና ስራ እና እንደ ገቢ ምንጭ አድርጎ ከመስራት ይልቅስ በአገር አንድነት ላይ በህዝቦች መተሳሰብና መፈቃቀር ላይ አገርን አደጋ ላይ በሚጥሉ ሴራዎችን በማውገዝ ላይ እንደዋና ስራ ወስዶ በመስራት የያካባቢያቸውን ሰላም ህብረተሰብ ሲያስጠብቅ ሰራይቱ ደግሞ ይሄን ህዝባዊ ድጋፍ መነሻ አድርጎ ያቺን መተካ ያለላትን የመጨረሻ ህይወቱንም ጭምር እየከፈለ እቺን አገር ከምንም አይነት ጥቃት ለመመከት ያለውን ያለማጽናት አጠናክሮ የሚቀጽል ነው የሚሆነው። ስለዚህ ለጀግንነታችን ምንጩ ህዝባዊ ባህሪያችንና የህዝቦቻችን አንድነት ነው። የህዝቦቻችን አገራዊ ስሜት ነው። የህዝቦቻችን ድጋፍ ነው። የህዝቦቻችን መተሳሰብና መፈቃቀር ስለሆነ ይሄ የጀግንነታችን ምንጭ የሆነውን ሀብት እንዳናጣው ሁሉም ኢትዮጵያዊ የዜግነት ግዴታውን እየተወጣ አገርን በመጠበቁ ላይ የየራሱን ድርሻ እንዲወጣ ጥሪ ያስተላልፈን። ዛሬም እንደትላንቱ ነገም እንደዛሬው አገራችንን አደጋ ላይ የሚጥል ማንኛውም የጸጥታ ስጋት ካለ ሰራይቱ ክብር ህይወቱንም ጭምር በመክፈል እቺን አገር ከጥቃት ለመታደግ ዝግጁ መሆኑን በዚያ አጋጣሚ መግለጽ ይቻላል። በውሸት ተቀነባብሮ የተሰራ መሆኑን የሚያሳዩ ነገሮች አሉ። የበለጠ ምርመራ ሊደረግበት ይችላል። ይሄ ቪዲዮ ቴክኒካሊ ባለሙያዎች በደንብ ሊመረምሩት የሚችሉት ነገር ነው። ግን በቀላሉ እኛ ያየናቸው ነገሮች አሉ።